በስማብ ወወልድ ወንፈስ ቅዱስ አሃዱ አምላክ አሜን። ገድለ ገብረ መንፈስ ቅዱስ ዘወርሃ ሚያዝያ ባብ በወልድ በመንፈስ ቅዱስ ስም አምነን በሚያዝያ ወር የሚነበብ ያቡነ ገብረ መንፈስ ቅዱስ ገድል ይህ ነው። የሚጋርደው ዛፍና ዋሻ ከሌለበት እንደምሰሶ ቆመ ብለን ወደ ተናገርነው እንመለስ። ከናቱ ማጽን ከወጣ ጀምሮ እስከሚሞትበት ቀን ራቁቱን ኖረ። እንደሚታጠቁና እንደሚለብሱ አላወቀም። የወተትና የማር የህል ጣዕም አላወቀም። ገዳማውያን የሚመገቡትን ቅጠል ካትክልት የሚገኝ የእንጨት ፍሬ ጣዕም አላወቀም። ጫው ሳይቀር የመብል ጣዕም አልቀመሰም። ከብዙ ዘመን በኋላ መከራው በፈጸመ ጊዜ የፀሐይ ዋይ እንዳያቃጥለው ንጉስ የሚከብርበት መጋረጃ እንዲያዘጋጅ እግዚአብሔር የብርሃን ድንኳን ሰራለት። ንጉሱ በሚሄድበት ጊዜ አገልጋዮቹ ተሸክመው ይሮጣሉ፣ ሰራዊቱም ድንኳኑን ይይዛሉ። አባታችን በሚሄድበት ጊዜ መላእክት እንዳገልጋዮቹ ተሸክመው ይሮጣሉ፣ ከሚቆምበትም ይቆማሉ። ዝናብም በዘነበ ጊዜ በርሱ ላይ ወርድበትም ነበር። እንዳማረ ቤት ነውና አቡነ ገብረ መንፈስ ቅዱስም ምድር እንደደረቀች ባየ ጊዜ ይህች ምድር በእኔ ኃጢአት ተጠማች ብሎ ይነሳላት ነበር። ጥቂት በራቀ ጊዜ ምድሪቱ በዝናብ ትጠግባለች፣ ፍጥረቱ ሁሉ እንደ ፈጣሪ ይገዛለት ነበር። ወንድሞቼ ሆይ መድኃኒታችን ለአቡነ ገብረ መንፈስ ቅዱስ በዚህ ምድር ያደረገለትን ድንቅ ተአምር ተመልከቱ። ከዚህ ዓለም ነገሥታት ክብር የሚበልጥ ታላቅ ክብርን ሰጠው። በሕይወት ሳለ እንጂ ከሞተ በኋላ አይደለም። ስለ ሥጋዊ አባት ፈንታ ወልድ አባት ሆነው፣ ስለ እናትም ፈንታ ድንግል ማርያም እናት ሆነችው፣ ስለ ዘመድ ፈንታ ነቢያት ሐዋርያት ዘመድ ሆኑት፣ ስለ ምድራዊ ሹመት ሊቃነ መላእክት እንደ ንጉሥ አክብረው ይታዘዙለታል፣ ስለ አገልጋይ ፈንታ አርባብ ትጉሃን ያገለግሉታል፣ ስለ ቤቱ ፈንታ በሰማይ አምሳል የብርሃን ድንኳን ተተከለለት፣ ስለ ልብስ ፈንታም ሙቀት ያለው ጸጉር በአካሉ ሁሉ አበቀለለት፣ ስለ መልካም መዓዛው ከጽጌረዳና ከሽቱው ይልቅ ይጣፍጣል፣ ስለ ከበሩ መንበሮች ፈንታ ፀሐይና ጨረቃ በሰማይና በምድር እንዳሉ ከሰማይ በታች ከምድር በላይ ይኖር ዘንድ ሰረገላ ተሠራለት። የንጉሡን ጠላት ማርከው ለጌታቸው እጅ መንሻ ስለሚሰጡት በፈረስ ስለሚጫኑ ስለ ኃይለኞች ጭፍሮች ፈንታ እርሱ በሰረገላ በሩ ጠላቱን ይዞ በመስቀል ጦር ሳጥናኤልን ከሰራዊቱ ጋር ነድፎ ብዙ ነፍሳትን ከእጁ ማረከም፣ ከሲኦል አወጣቸው። በሰማያውያንና በምድራውያን ዘንድ እንዲከበረም በውኑ ከምድር ነገሥታት እንደዚህ የሚከብራለንም? መቀመጫውን በመላኩ ክንድ አንድ ወይም ሁለት ወይም ሦስት የሚያደርጋለንም? ይኸውም በሰው ክንድ 144 ክንድ ነው። የእሳት መብረቅ መጋረጃ ያላቸው መላእክትን ሊዳስሳቸውና ሊያያቸው አይቻለውም። ሁለንተናቸው እሳት ነውና ግርማቸውም ያስፈራልና እርሱ ግን አይፈራቸውም። እንደ እነርሱ ንጹሕ ነውና በሰረገላቸውም ይወስዱታል። ወንድሞች ሆይ እንደኛ ነው። እንደምንታመም ይታመማል። ደካማ ሥጋ አለው። ክብርን በምን አገኘ? በመከራ አይደለምንም? በመከራ ንጽሕናን ገንዘብ እናድርግ፣ የዘላለም ሕይወትን ገንዘብ እናደርግ ዘንድ። የጌታ ወንድም ያዕቆብ ባለጸጎችን ሲከሳቸው፣ አሁንም ባለጸጎች ኑ፣ በጉስቁልናችሁ እያዘናችሁ አልቅሱ። እህላችሁ ነቀዘ፣ ልብሳችሁን ብልበላው፣ ወርቃችሁና ብራችሁ ዛገም፣ ዝገቱም ምስክር ሆኖ ሥጋችሁን ይበላዋል እንዳለ። ስለዚህም አቡነ ገብረ መንፈስ ቅዱስ ከዚህ ዓለም ክብር ራቀ። በእውነት ባለጸጋ ስለ ጉስቁልናው ያለቅሳል፣ ደስታውም በዚህ ዓለም ፈጽሟልና። ነቢዩ ኢሳይያስ ለሰነፍ ሰው ብር እሳት ይሆነዋል እንዳለ። በውኑ ከነገሥታት ከመኳንንት ወገን እንዲህ ያለ ክብር አይታችኋል? ክብራቸው አላፊ ነውና እርሱ ግን ክብሩ አያልፍም። ነቢዩ ከራሱ ጀምሮ እስከ ጺሙ እንደሚፈስ ሽቱ ነው፣ የአሮን ጺሙ በልብሱ ይወርዳል እንዳለ።
በእውነት እንዳሮን ጺም ነው የፊቱ ቅላት ጹብ ነው ሽቱስ የሚፈስ የክነት ቅባት ነው በጌታችን ላይ እንዳፈሰሰችው እንደ ማርያም ሽቱ ይጣፍጣል ያቡነ ገብረ መንፈስ ቅዱስ የማዛው ሽታ እንዲ ነው ሳያዩት መምጣቱን በማዛው ከሩቅ ይታወቃል ከዚህ በኋላ እግዚአብሔር አቡነ ገብረ መንፈስ ቅዱስን ቁርባንን ያዘጋጅ ዘንድ መጋቢት 27 ቀን ወደ ቤተ ክርስቲያን ሄድ ዘንድ የሞቱን መታሰቢያ ያደርግ ዘንድ አዘዘው ሐሙስ ማታ የፋሲካውን በግ እንዳረደም ለእስራኤል ልጆች በግብጽ ምድር የተሰራውን ይፈጽም ዘንድ በማግስቱ ራሱ የፋሲካ በግ ሆነም በሰቃዮች እጅ ተሰዋም ቅዱስ ጳውሎስ እናንተም ለአዲስ ነገር ተቀደሱ በስጋውና በደሙ ቤተ ክርስቲያንን አሽቷልና የኦሪትን መስዋዕት በሚያቀርቡ መካከል ልዩነት እንዳለም በወንጌልም ይህን ብስ በምትበሉበትና ይህን ጽዋ በምትጠጡበት ጊዜ የሞቴን መታሰቢያ አድርጉ እንዳለም ስለዚህ ተሰውረው ካሉት ከሌሎች ጋር ቁርባንን ያደርግ ዘንድ አቡነ ገብረ መንፈስ ቅዱስን አዘዘው ከዚህ በኋላ አቡነ ገብረ መንፈስ ቅዱስ ሄደ ከርሱም ጋር ሁለቱ ቅዱሳን ሄዱ ያንዱ ስም ፍሬ ቅዱስ የሁለተኛው ዘራ ብሩክ ይባላል ጥቂት ሄዶ ከአባ ዮሐንስ ገዳም ገባም የፍቅር ልማድ አላቸውና አባ ዮሐንስ ባየው ጊዜ ፈጽሞ ደስ አለው አባታችን ወደኔ መምጣት መልካም ነው አለው በመንፈሳዊ ሰላምታ እጅ ነሳው አቡነ ገብረ መንፈስ ቅዱስም ያን ገዳማዊ ና ወደ ቤተ መቅደስ እንሂድ በርሷ ቁርባን እናደርግ ዘንድ የእግዚአብሔር ትእዛዝ አለብንና አለው ያም ቄስ ያዩኝ እንደሆነ ሰዎች ይዘብቱብኛል ገዳማዊ ሲሆን በጾም ወራት ለምን ከቦታ ወጣ ይሉኛል አለው በእኔ ምክንያት ታላቅ ስተት ይሆናል በዚህ ቦታ ሰባ ዓለም ይኖራሉና የንጉሥ ቦታ ስለሆነ ስለዚህ ገዳማዊ ፈራ አቡነ ገብረ መንፈስ ቅዱስም ያንን ቀሲስ ፈጥነ ይሄድና በግራ በኩል ግባ ሰዎች እንዳያዩ እግዚአብሔር ይሰውርሃል አለው የአቡነ ገብረ መንፈስ ቅዱስን ነገር በሰማ ጊዜ አልተጠራጠረም እንዳዘዘው ፈጥኖ ወረደ እንጂ ሰዎች ከዚያ ተሰብስበው ሳሉ ያየው የለም ወደዚያም ሳያዩት ገባ አቡነ ገብረ መንፈስ ቅዱስን ፍሬ ቅዱስንና ዲያቆኑን ዘራ ብሩክን አገኛቸው በሰው እጅ የተሰራው የመጀመሪያው ሥራዋ ምሰሶዋ ከመሰረቷ እስከ ጣራዋ ያለው ሥራዋ ሁሉ ሰረገላዋ ብርሃኗ በምድር ያለች የቤተ ክርስቲያን ዕቃ ሁሉ ጠፋ ጨለማው ጠፍቶ ብርሃን ሆነ በዚህ ምድር የሚመስለው የሌለ የብርሃን ድንኳን ተተከለለት ለቁርባን የሚገባ ሁሉ ማፈድ መጎናጸፊያው ህርፈ መስቀሉ የወርቅ ጻህል ለመሰዋት የሚደረገው ሁሉ ተዘጋጅቶ ከሰማይ ወረደም ምንም የቀረ የለም ባጌጠ በፈትለ ሜላትና በፈትለ ወርቅ እንደ ሮማን ወርቅ የተዘጋጀ መጋረጃ ተተከለ መልኩ እንደ ምድራዊ ወርቅ አይደለም ላይን የማይረዳ በሰው ደሊና የማይዳሰስ መልኩ የሚያስደንቅ ሥራው የሚያንጸባርቅ ነው እንጂ ዳግመኛም በወርቅ መሶብ ካውሎጊ ጋር የህይወት ብስት ወረደም ለመጠጥ የሚሆን ወይንም በጽዋ ሞልቶ ወረደም ሥራዋ ሁሉ በተፈጸመ ጊዜም አቡነ ገብረ መንፈስ ቅዱስ አገለገለም ጌታችን በእናቱ ቤት በሶስት ድንጋይ ሰርቶ በፈጸመ ጊዜ ከደቀ መዛሙርቱ ጋር እንደቀደሰና እንዳገለገለ እርሱም አገለገለም መድኃኒታችን እንደለበሰ አቡነ ገብረ መንፈስ ቅዱስም በእውነት የክህነት ልብስ ለበሰም በግ ለማረድ ቢላዋን አዘጋጀም ፍሬ ቅዱስም ይረዳው ነበርና ዘርአ ብሩክም በድቁና ተልኮ የሚሆን ልብስ ለበሰም ሁሉም በፈጸመ ጊዜም አቡነ ገብረ መንፈስ ቅዱስ በእግረ መንፈስ ተመላለሰም የዚህን ዓለም ጥቅም ለማግኘት በሚሮጥ በእግረ ሥጋ አይደለም ለመዳሰስ ቀረበ ለኃጢአት ሥራ በሚገባ እጅ አይደለም ሥጋውንና ደሙን በሚዳስሱ በከበሩ እጆች ነው እንጂ ወደ እናቱ ቤት ገባም ይችውም የወረደችለት አዲስ ምርአት ናት ከመሰዊያው ላይ አስቀመጠ ለጠረጴዛ የሚሆነውን አዘጋጀም አዘጋጅቶ በሰጠው ጊዜ በርሱ ፎራ ለመሆን ተገለጠ ኪሩቤል በመሰዊያው
ብርሃን ክንፋቸውን ያማቱ ወረዱ በሰማይ የመላእክት ሰረገላልና እግዚአብሔርም በሰማይ እንዳለ ከዚያም ከሰረገላው ጋር አለም አዲስ አይደለም አቡ ቀለም ሲስ እንዳየው ሚስጥር ተፈጸመብህ እንጂ ወደ ሚስጥሩ እንመለስ ከዚህ በኋላ በከበሩ እጆቹ የቀዳሴውን ስርዓት ለመፈጸም ተዘጋጀም ዓለሙን ሁሉ ያያዘ እግዚአብሔር አብሩክ ነው መዳኒታችን ኢየሱስ ክርስቶስ ወልድ ዋድ ብሩክ ነው የሚያጸና መንፈስ ቅዱስም ብሩክ ነው ዓለም ከዚህ በኋላ የሐዋርያ የጳውሎስን መልእክት ግብረ ሐዋርያትን አነበቡ ከዚህ በኋላም የዮሐንስን ወንጌል ከሰማይ የወረደ የሕይወት እንጀራ ነኝ ከሚለው ጀምሮ በወልድ ያመነ የዘላለም ሕይወት አለው እስከሚለው ድረስ አነበቡ በመድራዊ መጽሐፍ አይደለም ከሰማይ በወረደ ነው እንጂ በዚያች ሰዓት ታላቅ ፍርሃት ሆነ የሙሽራውን መሰዋት ያዩ ዘንድ መላእክት ወርደዋልና የክብር ንጉስ ወዴት ነው በወዳጁ በአቡነ ገብረ መንፈስ ቅዱስ የተሰዋው ነው እንጂ ይስሐቅን ያዳነው ቀንዶቹ በጸሳቤቅ የተያዘው በግ ይህ ነው ዳግመኛም ስለ እውነተኛው በግ ኢሳይያስ እንዲህ አለ እንደ በግ ለመታረድ መጣ አለ ያን ጊዜ ለአቡነ ገብረ መንፈስ ቅዱስ በግ ለመሆን ተዘጋጅ በእጆቹ በያዘ ጊዜም ሥጋው ደሙ በመሆን ተገለጠ ቅዱስ መንፈስህንና ኃይልህን በዚህ ብስትና በዚህ ጽዋ ላይ ትልቅ ዘንድ አቤቱ እንለምንሃለን ባለ ጊዜ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሥጋና ደም ያደርገው ዘንድ ተገለጠ የመለኮት ኃይል በውስጡ እያለ ሥጋና ደም ወደ መሆን ይለውጠው ዘንድ ራሱን ህብስትና ወይን አደረገ ካህኑ ወዶ ሊሰዋ በቀረበ ጊዜ በካህኑ እጅ የልጁን መስዋዕት ያይ ዘንድ ያን ጊዜ ሰማያዊ አባቴ ራሱን ዘንበል አደረገ ዳግመኛም የመንፈስ ቅዱስን ጸጋ አላክሲል ያን ጊዜ መንፈስ ቅዱስ ከኪሩቤል ሰረገላ ላይ ዘለለም ብሩክም ፉኒ ጋርር ዘንድ በነጭ ርግባም ሳልወረደም በቤተ ክርስቲያኑ ጣራ ኃይል ተጋረደም የማይዳሰስ ሲሰዋ ባየ ጊዜ ኪሩብ አደነቀም ሱራፊም ስሙን ያለ ጉጠት ሲፈትተው ባየ ጊዜ ፈራም አቡነ ገብረ መንፈስ ቅዱስ ንጹህም በግ በእውነት ሰዋው እያለ ጮኸ ስለ አጣንም አለደም የቁርባኑን ስርዓት በፈጸመ ጊዜ መድኃኒት የሚሆን ቅዱስ ሥጋውንና ክቡር ደሙን ተቀበለም ዳግመኛም ለንፍቁ ቄስ ቅዱስ ሥጋውንና ክቡር ደሙን ሰጠው ሚስጥርን ያይ ዘንድና ለምስክርነት ለወረደው ቄስም ቅዱስ ሥጋውንና ክቡር ደሙን ሰጠው ይኸው ምርፈ መስቀል ነው በወይኑ መቅጃ ሰጠው ክቡር ደሙን በርፈ መስቀል ሞልቶ በሰጠው ጊዜ የወይን ጠጅ እንደጠጣ ህሊናውን ደስ አለው ህሊናው በብርሃን ጸጋ ተደሰተ ከዚህ በኋላም ለሚገባቸው ሰጣቸው ይኸውም አባ ዮሐንስ ነው ምስክር ይሆን ዘንድ ከዚያ ቄስ በቀር ከእኛ የተጨመረ የለም ዮሐንስ መጥምቅ በዮርዳኖስ ወንዝ ምስክር እንደሆነም ሰማይ ተከፍቶ መንፈስ ቅዱስ በነጭ ርግብ አምሳል ወርዶ በራሱ ላይ ተቀመጠ የምወደው ልጅ ይህ ነው የሚል ቃል ሰማው ብሎ እንደመሰከረ የእግዚአብሔር ልጅ ደቀ መዛሙርቱን ይህን ባደረጋችሁ ጊዜ የኔን መታሰቢያ አድርጉ አላቸው አቡነ ገብረ መንፈስ ቅዱስም በዚህ አምሳል በግ ለመሰዋት ተዘጋጀ መታሰቢያይን አድርጉ ማለትም ካህኑ በሚያቀብልበት ጊዜ የክርስቶስ ሥጋ ነው ይላል የሚቀበለው እውነት ነው ይላል አሜን ማለትም ያለ ሐሰት የክርስቶስ ሥጋ ነው ማለት ነው በዚህ ሥራ እየዕለቱ የሞቱ መታሰቢያ ይደረጋል እርሱ ትንሣኤውን ወደ ሰማይ ማድረጉን ያስረዳልና ዳግመኛም ዳግም ምጽአቱን እናስባለን ትናንትናና ዛሬም እስከ ዘላለም ሥጋውንና ደሙን እንቀበላለን እያለን ትናንት በአባታችን እጅ የተሰዋውን ተመልከቱ ዛሬም መከራ እንዳላገኘው ሆኖ እናየዋለን የመድኃኒታችን የሞቱ መታሰቢያ ይህ ነው በንጹህ ካህን እጅ የሚሰዋ መሥዋዕት ነው መንፈስ ቅዱስ እንደ ነጭ ርግብ እየታየ ከወረደለት በስተቀር ንጹህ ማን ነው ነገር ግን በዚያ ያሉት አይተው አልመሰከሩም ወንጌላዊው ያየነውንና
የሰማነውንም መስክራለን እንዳለ ጌታችን ወደ ደብረ ታቦር በወጣ ጊዜ ለመስክር እንደቆሙ ብርሃነ መለኮቱን ለብሶ ለነቢያትና ለሐዋርያት ተገለጠላቸው። እኔ የመረጥኩት የምወደው ልጄ ነው የሚል ያብን ቃል ሰሙ። ስለዚህ መልእክቱ ያማረ ቅዱስ ጴጥሮስ እንዲህ አለ፣ በደብረ ታቦር ከርሱ ጋር ሳለን ይህን ቃል ሰማን። እኔ ሰማው አላለም፣ እኛ ሰማን አለ እንጂ። መጽሐፍ በሁለት በሶስት ምስክር ነገር ይጸናል ብሏልና፣ እንዲሁም አቡነ ገብረ መንፈስ ቅዱስ የሚወደው አባ ዮሐንስ ምስክር ሆነው። መንፈስ ቅዱስ በነጭ ርግብ አምሳል ከሰማይ ሲወርድለት አየን አለም። እርሱና እኔ በመመስገኛ ተራራ ሳለን አየን አለም። ሕያው ሳለ አቡነ ገብረ መንፈስ ቅዱስ ያለ ፍርሃት የሰዋው ይህ ነው። እጆቹም እንደ ቢላዋ ሆኑም፣ ጣቶቹ እንደ ሱራፌል ጉጠት ሆኑ። የከበረው ቄስ ሥጋውን በየጥቂቱ ከፋፈለው፣ ደሙን በመሠዊያው ቀንድ አንጠበጠበው። አስቀድመን እንደ ተናገርነው ከእርሱ ጋር ላሉት በልቶ አበላቸው፣ ጠግቦ አጠገባቸው። የምግቡን ሥራ ከፈጸመ በኋላ ወደ ደጃፉ ወጣ። በዚያ ሕዝቡ መቆሚያ አጣ። ለሚገባቸው ሥጋው ደሙን ሰጣቸው። መልከ ጸዴቅ ለአብርሃም ኅብስትንና ወይኑን ከሰጠው በኋላ እንደ ባረከው እነርሱንም ባረካቸው። ከዚህ በኋላ ዲያቆኑ ዘርዓ ብሩክ በካህኑ ቀኝ በምሥራቅ ቆሞ እስከ መጨረሻው በታላቅ ዜማ እግዚአብሔርን አመሰገነው። ቄሱ አቡነ ገብረ መንፈስ ቅዱስም በምሥራቅ በኩል ቆሞ በታላቅ ዜማ ሊያመሰግን በወደደ ጊዜ የሥጋው ድካምና እርጅናው ከለከለው። ጌታችን በወንጌል መንፈስ ይወዳል ሥጋ ግን ይደክማል እንዳለም፣ ስለዚህም በትሕትና ቃል አፌ እግዚአብሔርን ምስጋና ይናገራል። ሥጋዊው ሁሉ የከበረ ስሙን ለዘላለሙ ያመሰግናል አለም። ጻሕሉን በዚያ ዓለም ምሳሌ ከሌለው ከማህፈዱ ጋር ይዞ ሦስት ጊዜ እንዲህ አለም። ዲያቆኑ ዘርዓ ብሩክም ጽዋውን ይዞ እንደ ካህኑ በታላቅ ዜማ ሦስት ጊዜ አቡነ ዘበሰማያት አለም። ቀሲስ አቡነ ገብረ መንፈስ ቅዱስም ወደ ቅድስተ ቅዱሳን ከመጋረጃ ውስጥ ገብቶ ጌታችን ሐዋርያትን እንደ ባረካቸው እርሱም ካህናትን ባረካቸው። ከታቦቱ ፊት ቆሞ ጽዋውን ከዲያቆኑ እጅ ተቀበለም። አስበ ዲያቆኑን ተቀብሎ ለሚያገለግለው ሰጠው። ጽዋውንም ለዲያቆኑ ሰጠው። እስኪፈጸም ድረስ በአፉ ይስበዋል። ይህ ሥራ በተፈጸመ ጊዜም ለምስክርነት የቆሙት ሁሉ እያዩት ተሰወረም። ምንም ያዩት የለም። የተተከለው የብርሃን ድንኳን ብቻውን ቀረም። መጋረጃው፣ የማፈዱ ልብስ፣ ጻሕሉ፣ ጽዋው፣ እርፈ መስቀሉ፣ መሶበ ወርቁ ከብስቱ ጋር ተሰወረም። በሰማይ ሲጮ ተሰማ። ሲያርግል የተመለከተ የለም። በፊቱ እንደ ስዕል ሆነ። እጅ አልታየውም፣ ሥራውንም አላወቀም። ጥቂት ቆይቶም ዲያቆኑ ዘርዓ ብሩክ እንደ በረዶ ነጭ ሆነ። ድንብላል የመሰለ መዓዛው ያማረ ልብን የሚስብ ኅብስት ይዞ አቡነ ገብረ መንፈስ ቅዱስ የሚወደው አባ ዮሐንስ ባየው ጊዜም እቀበለው ዘንድ በእጅ ካለው ኅብስት ለእኔ አሰጠኝምን አለው። ያም ዲያቆን እበላው ዘንድ ስጠኝ ስላለው ፈገግ አለበት። አንተ በሰው እጅ የተሠራ ምድራዊ ኅብስት ትበላለህና አልሰጥህም ብሎ ያ ዲያቆን ተሰወረም። አባ ዮሐንስም በልቶም እንደሆን አልበላም እንደሆን አላየም፣ ኅብስትን ይዞ አየ እንጂ። አባ ዮሐንስ የቤተ ክርስቲያን ሥራ እንደ ተለወጠና ወደ መጀመሪያዋ ሥርዓት እንደ ተመለሰ ባየ ጊዜ አቡነ ገብረ መንፈስ ቅዱስ እንደ ወጣ አወቀም። እርሱ ከሰው ወገን ያየው ሳይኖር ወጣም። ጥቂት ቆይቶ ወደ ገዳሙ ሲገባ ባየ ጊዜ ፈጽሞ መሸ፣ ማታም ሆነም። ዳግመኛም ኅብስቱን ከሠሩት ከዲያቆኑና ከቄሱ ጋር አቡነ ገብረ መንፈስ ቅዱስም ባየው ጊዜ ስላገኛቸው ፈጽሞ ደስ አለው። ጌቶቼ ወዴት ትሄዳላችሁ? ከማንስ ታድራላችሁ አላቸው። ከገሌ ደብር እናድራለን፣ የእግዚአብሔር ትእዛዝ አለብንና። አባ ዮሐንስ ነገሩን በሰማ ጊዜ አደነቀም። እነርሱም ተሰወሩት። እርሱም ከእናቱ ማኅፀን ጀምሮ በተመረጠ
በአቡነ ገብረ መንፈስ ቅዱስ እጅ የእግዚአብሔርን ጸጋ ስላገኘ እያደነቀ ወደ ቤቱ ገባ። በእውነት እንደ ወልደ እግዚአብሔር ጠርዜ ቤጤል ነው፣ ጥብስናው የሚያማረ ነው፣ አካሉ ያለርኩሰት ነው። እርሱን ያዩ የሳሙት ከንፈሮች፣ ነገሩን የሰሙ ጆሮች፣ ማዕዛው ልዩ ልዩ ከሚሆን ርሄ ከሚባል ሽቶ ይልቅ የሚበልጥ ማዕዛውን ያሸተቱ አፍንጫዎች ንዑዳት ክቡራት ናቸው። ከእርሱ ጋር የተነጋገረ አፍ፣ እርሱን የዳሰሱ እጆች፣ እርሱን ያጠቡ ጡቶች፣ ከእርሱ ጋር የተመላለሱ እግሮች፣ በእጁ ሥጋ ወደሙን የተቀበሉ ከንፈሮች፣ በጣቱ የተፈተተውን ኅብስት ያለመጡ ጥርሶች፣ ከእርሱ ጋር የተነጋገረ አንደበት፣ ምስጋናውን የተናገሩ ገድሉን የጻፉ ንዑዳን ክቡራን ናቸው። ከእርሱ በፊትና ከእርሱ በኋላ የነበሩ ነቢያት እንደ በሉ ምድራዊ ኅብስትን አልበላም። እርሱ ግን የወልደ እግዚአብሔርን ሥጋ የሕይወት ኅብስትን በእጁ ሰውቶም በተከበረው ዐይኖቹ እያየ በላም። ነቢያት የበሉት ኅብስት ግን የሥጋ ምግብ ነው። ለኤልያስ መልአኩ በሰጠው ኅብስት በእርሱም ማይል 40 መዓልትና 40 ሌሊትም እንደ ሄደ ለዕዝራ ሱቴኤልም ዑራኤል መጽሐፍን የሚገልጽ ጽዋሳት ባጠጣው ጊዜም እህል ሳይበላና ውሃ ሳይጠጣም መጽሐፍትን እየሰበሰበ 40 መዓልትና 40 ሌሊት እንደ ኖር አላወክምንም? ጌታችንም በስድስት ድንጋይ ውሃን ሞልቶ እጅግ ወደሚጣፍጥ ወይን ለወጠው። ሰዎች ቀምሰው ጣዕሙን እስኪያደንቁ ድረስ እግዚአብሔር በሥጋው ሥራ አላደረገውም፣ በመለኮት ሥራ ነው እንጂም። ወይኑ አዲስ ነውና ዋላም ለጥጋብ ጠጡ። ይህ ገብረ መንፈስ ቅዱስ ግን ለጥጋብ እንደ ቃና ወይን አልቀዳም። ነቢዩ ዳዊት ትንቢት እንደ ተናገረ በመሠዊያው ቀንድ የወልደ እግዚአብሔር እንደም አፈሰሰ እንጂም። ያልተቀላቀለ ወይን መቅጃው የሞላ ነው፣ ከእርሱ ጨመረው፣ ነገር ግን አተላው አይፈስም አለ። የምድር ዕጣን ሁሉ ይጠጡታል። ዳግመኛም ጽዋ ጽኑ ነው ያረካልም። ዳግመኛም የሚያስደነግጥ ወይንን አጠጣህን አለም። የሚያስደነግጥ ወይን ምንድን ነው? ሐራዊ በጦር በወጋው ጊዜ ከጎኑ የፈሰሰው የክርስቶስ ደም ነው እንጂም። በእውነት ሰይጣንን የሚያስደነግጥ ወይን ነው። በኃይል ብልጭ የሚልና በሌሊት ዓይንን የሚጎዳ መብረቅን እንዳየ በእውነት የሚያረካ ጽኑ ነው። ንጹሕ የሚሆን ካህኑ አቡነ ገብረ መንፈስ ቅዱስ የሚቀዳው ለተጠሙ መጠጥ ይሆናል። ጸሎቱና በረከቱ ለዘላለሙ ከሁላችን ጋር ይሆን፣ አሜን።